سلاك ونجنا نعلم صوتي يا ألفا مورين فتا ميشي مسلين يال لوان يوم تجستاس مارن كالبنا مسجنا لن بايلم ارا توكلا لتي هامل مالاباتن فتانين جرومار غاك ربالنا لتشاونم بسامانه لتاولا تودا داريو تشاشن بتوكلو بات كود نت ابست واتشو اهونم ودكتا ازور اندي الفو ين انت نت ابتلك بوتا لون لالن ودانيو تشاشن الشي تجست በጣም ከመወዳቸው አበጋዝ
كسراتشو ارنجمنتوش ماكل اندو فيبرايت كملاتشو سراوش ماكل نو بتام ميامر بتام ميامر يي موزيك ارنجمنت يسمانبت نو انديت انديت يالا زيازيا ميفلغال ميلون ماورات مفلغاو مرچاشنا انشي غار يالا طياقي سلاللي نو موزيكاو بتام بوب جازي يهونه فيلينغ الله نا ميفلغاو سميت مور بتام مودرن يهونه ازفافن نو بياسبالو نا مرچاونا يانشي ازفافن طياقي فطروبينال كونجو مرچا نو انشي دمو غوبز يليلا كاتاغوري است يالا يزفان نشنا على مغباباتوچ تسمتونيال انچ لا يالو يباهل اينس سميت ميمسلو طبق ارگش متياچو ازفافنوچ ازي لاي اندزي فسس مالت ميفلگبت بوتا لاي هولو تگل تگل ميمسل اينت انا زمننيا اينت ميفلگ سلهون انداندي فيوجن طرو نو نلالن يتقيت انگرگن وبت اند لاي هونو سيگلط يمسلنيال يا نگرن مناگنيو ስለዚህ እኔ ምርጫው ይሄ ባይሆን ላንች እንዳልኩሽ በጣም ከመወዳቸው ያበጋ ስራዎች መሃል ነው ግን ይሄኛው ላንች የሚገባ ላንች ውበት ገላጭ ሆነ ምርጫ አልመሰለኝምና ብዙ ነገር ለማለት እንኳን አላስቻለኝ 9600 እሺ ሰላም ላንች ይሁን ትግስት እንዴት ነሽ ቆንጆ ነው ጥሩ ነው እኔ የተሰማኝ ነገር ምርጫው ዛሬ እያ አንዳንዴ ኮንዲኖር አ ምርጫው ጥሩ ደስ ይላል ሁላችንም የተለያየ ቀለም አይደለም እንወደው ይሄ ደግሞ እንትና ውቀታ አይፈልግም ባይዘው ኔቸር ስለሆነ ምናልባት እሱም የያንዳንዳችን በጣም የሚገርመኝ ካለ አይነጋም በቀን ይመሻል ይያለች የሚገርመኝ የግጥሙ ፓርት ፈትቻለሁ አይደለም የምትለው ፍታኝ ነው የምትለው ኢቭን የወንድ ልጅ ራስ መሆነን አክብራ እስኪ ፈታት ብሶቷን የምትገልጥ በጣም የተበሳጨች ሰው ነች የምታዘመውና በብስጭት ውስጥ ደግሞ ጉሮሮ ራሱ ይደርቃል ራፍ ይሆናል ሙዚቃ አይን ሁሉ ያካትታል ይገርማል እና ብስጭቱን አይቻለሁ ነው እና ቆንጆ ነው ብሌኗ ግን ትልቅ ያለችሽ ይሄ አሁን ነው የሰጠውሽ ሁሌ ልክ አይሆን ሁሌ ልክ አይሆን ብሌኗ ያለችሽ ትልቅ ነገር የራስሽ ቀለም ደሞ አለ አይደለ እሱን መርጠሽ እንድታገኚ ነው እና ይሄ ሐሳብ በጣም ትልቅ ሐሳብ ነው የነገረችሽ ግን አሁን እንዳጋጣሚ በስጭቱ ኢነርጂሽ ካለው ካራክተር ባህሪ ዘማና ግጥሙ ጋር ብዙቱ ሁሉ ዘፈኑን አግኝቶታል ሁሌ ግን አይሰራም ማለት ነው ስለዚህ ይሄን ነገር ከሁለታችንም ሐሳብ አጥርተሽ እንድትወስጂ እመክርሻለሁ በተረፈ በጣም ግሩም ነው 9700 ትግስት እንዴት ነሽ ምርጫው ጥሩ ነው ግን ጥሩ መምረጥ ብቻ ሳይሆን ደግሞ ጥሩ አርጎ መጫወት ያስፈልጋል የኔ ደግሞ ሐሳብ ምርጫው ጥሩ ነው ስልሽ ብዙ ጊዜ ስለ ምርጫ ስናወራ ምናልባት እንደ ተወዳዳሪ መረዳት ያለባችሁ ነገር ጉዳዩ ከዘፈኑ ጋር አይደለም ጥሩ ምርጫ ነው ጥሩ ምርጫ አይደለም እንለው ዘፈኑን ሳይሆን ከእናንተ የድምጽ ተፈጥሮ ጋራ አብሮ ይሄዳል ወይ ያላችሁን ብቃት ይገልጽላችሁ አይደል ይዛችሁት የመጣችሁት ዜማ ነው ኮንሰፕቱ ይሄንን መረዳት ያስፈልጋል ማለት ነው ስለዚህ ምርጫው ጥሩ አይደለም ሲባል ዘፈኑ መጥፎ ነው ማለታችን አይደለም ገና አሁን አንቺ ትግስት ይዘሽ መጣሽው ዘፈን ያንቺን የድምጽ ክህሎት ይገልጽልሻል ወይ ነው ጥያቄው ከዚህ አንፃር መረዳት ያስፈልጋል ምርጫው ጥሩ ነው ይሄኛው ግን ለኔ አሁን ትግስትን መደንብ አልገለጸልኝም ባይኔ ምክንያቱም አዘፋፈኑ አሁን ብሌንም አቤልም ያነሱልሽ ነጥብ አለ እንዳልደግሞ ማለት ነው እሱን ዜማው የሚፈልገውን ያዘፋፈን ባህሪ አግኝቷል ወይ ነው ከስሜት አንፃር በጣም ጥሩ ነበርሽ ይሄ ኢሞሽን ምን ለው ነገር በደንብ በቃ አንድ የከፋት ሴት ምትዘፍነው አይነት ወይም ምትዘፍን ብሎ ቢታሰብ ስሜቱ እሱ ነው ትክክል ነሽ እሱ ጋር ምንም ክሪክሪ የለኝም ግን አሬንጅመንቱን ስታስቢው አሁን ሂፕሆፕ ጃዝ አይነት ነው ብላ ብሌን ያስቀመጠችው ሐሳብ የሚፈልገው የድምጽ ካራክተር አንቺ ውስጥ አለ ወይ ነው ነጥብ ገባሽ አይደል እንጂ ከዛው እጪ ቴክኒካሊ
በጣም ጥሩ ነበርሽ በራስ ድምጽ ምን ለውን ነገር አሁን ወደ ሀመልማል የተወሰድሽበት ምንም አንዳችም ቦታ የለም በጣም ኤክሰለንት ነገር ነው ይሄ ሪትሚካሊ ያለው ነገር ኢፌክቶቹ ምናምን ቦታ ይፈትናል አሁን እሱ እንደ ልምድ እንደሌለው ዘፋኝ የሚፈትኑ ቦታዎች አሉ እሱ በጣም ትልቅ ነው ጉልበትሽ ፍሬዝ የዜማ ሀረጋ ተጨምረው እስከሚያልቁ ድረስ ያለበት አካሄድ በጣም ኤክሰለንት ነበረ ወደ ላይ ያሉ የዜማ ክፍሎችን ደግሞ በጣም ይወደድኩልሽ የተቆጣጣሽበት ሞት በጣም ድምጽሽ ቢለቀቅ ይሄዳል ያስታውቃል በደንብ ጮህሽ መስፈን ትቻለሽ ግን እሱን ነገር በደንብ ቆጣብ አድርገሽ ማኔጅ አረክሽበት መንገድ በጣም ውበት ሰጥቶታል ወደ ላይ አከባቢ ያለውን የድምጽ ክፍል ማለት ነው በጣም ሙዚካል ነሽ ታስታውቂያለሽ እሱን ከዛ ውጪ አንዳንድ ቦታ ከፒች የሚንሸራተቱ ነገሮች ነበሩ እሱን በጣም ማስተካከል ያስፈልጋል ትንሽ ፍሎው ወይም ዲፍስስ ብሎ የማዜም ችግር ነበረ ድምጽሽ አላቅም እንዲሄድ መጣ የሚሉ ነገሮች አሉ ቴክኒካሊ ትንሽ ድምጽሽን ብትሰሚው ደስ ይለኛል መልሰሽ ራስሽ ማለት ነው እና ወጥ የሆነ አዘፋፈን አንድ ሜሎዲ ፍሬዝ ውስጥ በጣም ወደ ላይ ወደ ታች የሚሉ ነገሮች አሉ ጉሮሮሽ ላይ የሆነ አሮን እንዴት እንደምገልጸው እሱን ነገር ግን ጀስት ሰምተሽ ብታስተካኪ ከሁሉም በላይ ግን የምርጫ ነገር ቢታሰብበት አሪፍ ነው ላለው 9650 ዳኞች ከልብ እናመሰግናለን።